Kasian pasti sendiri. Mata bakal misal, misalnya sana. Semua tadi aku. Kau yang ada yang dah siap. Yunas yazı. Arka uzağa makine ol. Valla. Okey. Valla bak. Thank you.
ሰሚር ምኑ ጋ ነው? ሰሚር ምኑ ጋ Thank you.
አለ ይሄው ፈጣን ሲፋር ተቀበላችሁ
Thank you.
እግዚአብሔርና ከተቀደሰችው በኦርቶዶክሳዊት ቤተክርስቲያን ጉባኤ ፊት በመሐላ ቃሌን ሰጣለሁ። ስለዚህ ከዛሬ ጀምሮ በተቻለ መጠን በስራ ሁሉ እረዳዋለሁ። በሀዘኑና በደስታው፣ በጤናውና በህመሙ ከእርሱ ጋር እሆናለሁ። በልዑል እግዚአብሔር ትእዛዝ ከእርሱ በሞት እስክለይ ድረስ አንድ አብሬ እሆናለሁ፣ እታዘዘዋለሁ። ቃሌንም እግዚአብሔርና በኦርቶዶክሳዊ ቤተክርስቲያን ጉባኤ ፊት በመሐላ እሰጣለሁ። መሐላ ምድርን በቃል ኪዳን ያጸና አምላክ በቃል ኪዳን እንዳጸናቸው እግዚአብሔር መልካም ፈቃድ ይሁንልን። አሁን እያንዳንዳቸው ተስማምቶ ጋር በሞት በአንድነት ማደሪያ የሆኑበት አንተ የምክር ማደሪያ እና ቃል ኪዳናቸውን አዛለና በመካከላቸው በመግባብ መግባብ መግባባትን አድርጋና የአንድ ልጅ ጌታችን የአምላካችን የመድኃኒታችን የኢየሱስ ግዛት የኢየሱስ ክርስቶስ ግዛት ይፈጽሙ ዘንድ እሱም ጌትነቱ ስለት የሚገባው አንተም ከመንፈስ ጋር አሁን
ካው